የምዕራብ አለም መሪዎች ቢሉ ፖለቲከኞቻቸውና የመገናኛ ብዙሀኖቻቸው በደረቁ የሚያላምጡት የነገር ቋንጥ አግኝተዋል አሜሪካ ስለ ዋግነር መስራችና መሪው የቭገኒ ፕሪጎዚን አጠቃላይ ቅድ አውቃለች። ሚስጥሩንም በከፍተኛ ጥንቃቄ እንደያዘችው አስታውቃለች የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፑቲን ከዚያ የዋግነር ነውጥ በኋላ ለመጀመሪያ ጊዜ በሰጡት ማብራሪያ የዋግነሩን መስራችና መሪ የቭገኒ ፕሪጎዚንን ገስጸዋል ይህንኑ ርእሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል ከትንታኔ ዘገባው ጋርት እግስቱ ቀለነኝ በሩሲያ ጦር ኃይል መሪዎች ላይ የተነጣጠረውና ለጥፋት አልሞ ሲጓዝ የነበረው የዋግነር መርዘኛ ቅድ ወደ ሞስኮው ሲጓዝ አይወድቆ ወዳደቁ ወድቆ መሞቱን የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪድ ፑቲን ዛሬ በሰጡት መግለጫ አስታውቀዋል ፑቲን ለመላው የሀገራቸው ህዝብ ባስተላለፉት አጭር መልእክት የተቀናጀ ያሉት የዋግነር አመፅ መንኮታኮቱንም ገልጠዋል ለወትሮውም ኮስታራ የነበረው ግንባራቸው ይብሱን ማገር የሚያል የተጣጠፈ መስመ ማስመር ሰርቶ የቁጣና የልላ ቦታቸው ያቸረፈፈው የሩሲያው ፕሬዚደንት ቪላዲሚር ፑቲን እነዚያን የዋግነርን ታጣቂ ኃይሎቹ ዳግም ለህግ እናቀርባቸዋለን ሲሉ ፎክረዋል እንደ ፑቲን መግለጫ ያንን የተቃጣ አስከፊ የፕሪጎዚንን አቅጣጫ እያቀነባበሩት በዩክሬን ክንድ የሚጫወቱት ምዕራባያኑ እንደሆኑም የሚጠረጠር ነገር አይደለም ብለዋል እንደ ፑቲን ማብራሪያ የዋግነር መስራችና መሪው የፍጌኒ ፕሪጎዚን የሩሲያን ከፍተኛ የጦር አዛዦች ሰዎች ለመገልበጥ የሴራው ሴራ አመፅ ለ24 ሰዓት ብቻ ቆይቷል ነው ያሉት ሩሲያው ፕሬዚደንት በማብራሪያቸው ያንን አመፅ ያቀነባበሩትና የመሩት በጥቅልም ያደራጁትን አካላት ለፍትህ ከማቅረብ ስራችን ውጪ የዋግነርን የጦር ጀግናዎች አንድም በጦር ኃይሉ ውስጥ ይቆዩ ዘንድ ይፈቀድላቸዋል ሁለትም ወደ ቤላሩስ እንዲዛወሩ ይደረጋል ሶስትም ወደ ቤታቸው እንዲገቡ ይደረጋል ነው ያሉት ፑቲን በዩክሬንና በምዕራባያኑ አእምሮ እየተሰላ ሩሲያውያንን እርስ በርስ ለማፋጀት የተቀመረ ነገር ግን እጣቸውን ዱብ አድርጎ አከርካሪያቸውን የሰበረ በትርና ናዳ ሆኖባቸዋል ነው ያሉት ይህ ሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪድ ፑቲን በሀገራቸው ከተቃጣው ከባድ ግበር ጋር በተያያዘ በምዕራባኑ ላይ ክስ ማቅረባቸውን ተከትሎ የአሜሪካው ፕሬዚደንት ጆ ባይደን በተደናገጠ ስሜት በሰጡት ማብራሪያ አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በዚያ ላጭር ጊዜ በቆየው የዋግነር ኃይሎች አመፃ ምንም አይነት ሚን አልነበራቸውም ሲሉ ተደምጠዋል ባይደን ይህንን ጉዳይ ግልጥ ልናደርግላችሁ ይገባል እኛ የለንበትምን ያሉት ባይደን በማጠቃለያ ንግግራቸውም ያ ጉዳይ በሩሲያውያን በራሳቸው መካከል የተከሰተ የትግል ስልት መሆኑን ካልገባቸውና ስረዳቸው ሲሉም አሽሙረዋል አሜሪካው ፕሬዚደንት ጆ ባይደን የምዕራባኑ መሪዎችና ፖለቲከኞች ፑቲን የደረሰበትን የውስጥ ችግር በእነርሱ ላይ ኃላፊ ጀግንነቱን ካደረገ ምዕራብያኑ ለፑቲን ምንም አይነት ይቅርታና ምህረት የላቸውም ምን ያሉት ሩሲያ ዛሬም ተረጋግታ የመዋል ማደሯ ንግር አልተሰማባትም ብቻ ግን ከዚያ የፑቲንን መንግስት ካስደነገጠው ወጀብ መተንፈሷ ይሰማል ይህ ዋይታውሱ ቀላቀባይ ጆን ኪርቢ በሰጡት የዛሬ ረፋድ ማብራሪያቸው ደግሞ የሩሲያ ህዝብ የራሱን ዕድል በራሱ የመወሰንና የሚመሩትን ሰዎች መሰየም የራሱ ፋንታ ነው ሲሉ ገልጠዋል ኪርቢ አክለው የዩክሬን ኃይሎች በሩሲያ ውስጥ ምንም ተከሰተ ምንም ለሀገራቸው የሚያደርጉትን ትግል አጠናክረ ይቀጥላሉ ምን ያሉት ይህ ሩሲያው የግል ወታደራዊ ተቋም ዋግነር መስራችና መሪው የቭጌኒ ፕሪጎዚን ለ ደቂቃ ተቀድቶ በተላለፈው መልእክታቸው የዋግነር ኃይሎች በሩሲያ ቀርቶ በመላው አለም በጦር ልምዳቸው የሌላቸው ጀግኖች ናቸው ሲሉ አሞካሽ ተዋቸዋል አሁን በቤላሩስ የሚገኙት የዋግነር መስራችና መሪው ሰው የቭጌኒ ፕሪጎዚን የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ በሚኒስክ ምቹ መጠለያ ስፍራ እንዳዘጋጁላቸውን የተነገ ተነገረው ይህ ዋግነር መሪው የቭጌኒ ፕሪጎዚን በፑቲን ላይ ምንም አይነት የመፈንቅ መንግስት ሴራ እንዳልነበራቸው በአጽንኦት ይገልጣሉ ይህ ሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፑቲን ባለፈው ቅዳሜ ድምጻቸው ከተሰማ በኋላ ለመጀመሪያ ጊዜ ትናንትና ሰኞ ቀርበው ለሀገራቸውና ለህዝባቸው ማብራሪያ ሰጥተዋል ኢንተርፋክስ የዜና ተቋም ባሰራጨው ዘገባው ፑቲን በማብራሪያቸው የፕሪጎዚንን ስም ደጋግመው ሲጠሩ ያለመሰማቱን ነገር ግን ደግሞ የሩሲያን የጸጥታ አካላት መከላከያ ሚኒስትሩን ሰርጌይ ሾይጉን አግኝተው የልብልባቸውን መነጋገራቸውን ገልጧል አሁን በሩሲያ ያለው ሁኔታ ፍጹም የተረጋጋና ጸጥታ ያረበበበት መሆኑን የሩሲያ ብሔራዊ የጸረ ሽብር ኮሚቴ ዛሬ ረፋድ ላይ ባወጣው መረጃው አስታውቋል ይህ ሞስኮው ከተማ ከንቲባ ሰርጌይ ሶቤኒያንም ለከተማው ነዋሪዎች ሁሉንም እንቅስቃሴያቸውን በተጠናና ጥንቃቄ ባለው መልኩ ያደርጉ ዘንድ ነው የማከሩት ይህ ሩሲያው የግል ወታደራዊ ተቋሚ አግነር መስራችና መሪው የቭጌኒ ፕሪጎዚን ከሩሲያ የጦር ኃይል አዛዦች ጋር በግልጽ ሰጣ ገባ ውስጥ የገቡት የዩክሬንን ጦርነት በተገቢው እየመሩት አይደለም በሚል ረዥም ጊዜ መነዛነዛቸውና የኃይል ቃላት መለዋወጣቸውም ይነገራል ሰኔ 23 ላይ ግን የሆነው ፍጹም ሌላ ነው ፕሪጎዚን በሚመሩት የዋግነር ኃይሎች ላይ የሩሲያ ጦር ኃይል ጭፍጨፋ ፈጽሟል የሚል ምሬት ቀረቡ ፕሪጎዚን ከዚያ በኋላ ደግሞ የዋግነር ኃይሎች ከዩክሬን ምድር ለቀው የሩሲያን የሮስቶንዶንን ከተማ ያዙ ቀጠሉናም የወግነር ኃይሎች ወደ ዋና ከተማዋ ሞስኮ ለመገስገስ ስንቅና ትጥቃቸውን ሸካክፈው መነሳታቸው ተነገረ በዚያን ሂደት ታዲያ አማጺዎቹን የዋግነርን ኃይሎች ከዚያ መሰል ግብራቸው የሚያቆም የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ጣልቀ መግባት ተገለጠ በዚያም የተነሳ ፕሪጎዚን ወደ ቤላሩስ እንዲሄዱ መደረጉና ያ ሁሉ ነውጥ ጸጥ ረጭ እንዲል መደረጉን ይህ መገናኛ የመገናኛ ብዙሀን በተከታታይና በስፋት ሲዘግቡት ቆይተዋል የሩሲያው ፕሬዚደንት ቪላዲሚር ፑቲን ሰኞ ሰኞ አመሻሽ ላይ በሰጡት መግለጫ እያንዳንዱ ነገር ከመጀመሪያው ጀምሮ ደም መፋሰስ እንዳይኖር በሚል በእኔ ቀጥተኛ ትእዛዝ ሲፈጸም ነበር ነው ያሉት እንደ ፑቲን ማብራሪያ እኒያ ያንን ስህተት የሰሩ አካላት ራሳቸውን የሚያውበት ጊዜ ይመጣል ለዚያ ደግሞ ጊዜ መስጠት ያስፈልጋሉም ሲሉ ገልጠዋል ይህ ምዕራባያኑ ፖለቲከኞች ቢሉ የመገናኛ ብዙሃኖቻቸው ፑቲንን ዛሬም በደረቁ እያላመጧቸው ነው ታይም በዝርዝር ዘገባው ከአመፅና መፀኞቹ ብርቱ ክንድ ማምለጥ ከማሸነ ማሸነፍ አሊያም ከድል አድራጊነት ሊጣፍ አይችልም ሲል ይሄ ደግሞ ይላል ታይም ይሄ ደግሞ በሞስኮው ዋሽንግተንና በለንደን ብቻ በየትም ስፍራና ሀገር ቢሆን አመፅ አመፅ ነው የመንግስት መነቃነቅ ሲል ገልጦታል ከፊሎቹ በሩሲያ ያጋጠሙን ይህ አመፅ ሂደት በፔውተን መንግስት ላይ የተቃጣ አደገኛው የመፈንቅለ መንግስት ሲሉ ገሚሶቹ ደግሞ ፑቲን ሁለት እንዲያስቡ ያደርጋቸዋል ሲሉ ገልጠውታል ይህ አለም ታላላቆቹ የመገናኛ ብዙሀን በሞስኮው በኩል ነገሮችን የሚያሸቱ ረዣዥ ረዣዥም አፈንጫዎች እንዳሉ አሳይተዋል ይህ ቀድሞው የአሜሪካዊ የመከላከያ ሚኒስትር ዶናልድ ራምስፊልድ በአንድ ወቅት ሲናገሩ የምዕራባያኑ የደህንነት አካላት ስለ ፑቲን ያለው አቋማቸው እያዩቸው የተሰወሩባቸው በርካታ ነገሮች አሉ ሲሉ ያሳያሉ ፑቲን በቀጥታ በሁለት ኃይል ሊጫወቱ ይችላሉ ይሏቸዋል አንደኛው በነዳጅ ሀብታቸው ሁለተኛው ደግሞ በኒኩሌር ጦር መሳሪያቸው ከዚያም ውጭ ፑቲን ከወዳጅና አጋሮቻቸው ከቻይናና ከሰሜን ኮሪያ እንዲሁም ከኢራን ጋር የማ ሰማይ መክሩ እንዳይመስላቸውም ሲሉም ያነሳሉ ፑቲንም ቢሆኑ የተቆጣይ ናቸው እንደ እሳት በሚፋጅ ትንፋሽ በታጀበው መግለጫቸው ያሉት ይህንኑ ነው ኒውዮርክ ታይምስም የሩሲያው ፕሬዚደንት የተናገሩትን ቃል በቃል ሲገልጠው መላው ሩሲያውያን ምን ያህል ልብ የተግባቡና አንድ መሆናቸውን አሳይተዋል ብለዋል ይላል ዘገባው አክሎም ፑቲን የምዕራባያኑ ስሌት ሩሲያውያንን እርስ በርስ ለማዋጋት ነበር ምን ያደርጋል ከጃ መለጠንቁላል ሆኖባቸዋል ነው ያለው በእርግጥም ፑቲን ግስ በመሰሉበት መግለጫቸው ሲናገሩ ምዕራባያኑ በዩክሬን የመልሶ ማጥቃት ሲሉ በገቡበት ጦርነት ግንባራቸው ፈርሶ መፍረክረካቸውን ሲረዱት በዚህ መልኩ እርስ በርስ ለማባላት የደካማ ስሌት ቀመሩን ያሉት በዚያ የሩሲያ የ24 ሰዓት የአመፅ እንቅስቃሴ ወቅት ታዲያ የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ የጦር ኃይላቸውን ለሙሉ ጦርነት በተጠንቀቂ ቆም ዘንድ ትእዛዝ መስጠታቸውም ነው የተሰማው ሉካሽንኮ እንደገለጡት በሩሲያ ምድር የተፈጠረው የዚያ መሰሉ ግብር በቀጥታ ለእኛ ወይም የማይቀር የጦር ኃይላችን ለሙሉና ከባድ ጦርነት ትጥቁን አጥብቆ በጽናት እንዲቆም አዝዣለሁን ያሉት ዛሬ ዛሬ ረፋድ ላይ ከወደ ሩሲያ በወጣ መረጃ ደግሞ ይህ ዋግነር ቡድን የወታደራዊ ቁሳቁሶቹንና በእጁ ያሉትን ሁሉንም የጦር መሳሪያዎች በሙሉ ለሩሲያ መከላከያ ሚኒስቴር ለማስረከብ መዘጋጀቱን አስታውቋል ሲል አልአራቢያ በሰበር መረጃው አስታውቋል ይህ ሩሲያዊ የዜና ተቋም ሪያ በበኩሉ በተመሳሳይ ዜናውን አሰራጭቶታል ማዱዛ የዜና ተቋምም በሰበር መረጃው የሩሲያ የመከላከያ ሚኒስቴር የዋግነር ቡድን የያዛቸውን የጦር መሳሪያ ለመረከብ መሰናዶን ማጠናቀቁን አስታውቋል ነው ያለው ክሬምሊንን ያናወጠውና ለ24 ሰዓታት የዘለቀው የአመፅ ተግባሪ ተግባሪዋና ከተማን የሞስኮውን ጉዞ ሳይጀምረው ባጭሩ ተቀጭቷል ነው የተባለው ምናልባትም የዋግነር መስራችና መሪው የቭጌኒ ፕሪጎዚን የሚመሯቸው ቅጥረኛ ኃይሎቻቸው ሞስኮ ከተማ እስኪደርሱ ድረስ የመፈንቅለ መንግስት እቅድ እንዳልሆነ ቢገልጡም በክሬምሊን አካባቢ ከደረሱ በኋላ ግን ፕሪጎዚን ቪላዲሚር ከነ ከነጓዝ ጉዝጓዛቸው ጠቅልለው ሳይወረውሯቸው ይመለሱ ነበር ወይ የሚለውን ለጊዜው የሚያውቁት አንድም ራሳቸው የቭጌኒ ፕሪጎዚን ሁለትም እኒያ በፒውቲን ላይ የሴራ ጠምጥመዋል የሚባልላቸው ምዕራባኑ ናቸው ለዚያም ነው አሜሪካ ከመጀመሪያው ጀምሮ በሩሲያ ምን እንደሚፈጠር የታቀደውን ሁሉ አውቃ በሚስጥር ይዘዋለች የሚባለው በዚያ የዋግነር ኃይሎች አመፃ የስሌቱን ቁመር በመጫወት በተለይም እንደ አሜሪካ እንግሊዝና ፈረንሳይን የመሳሰሉት ዘመን መንግስታት በላይ የቀጥታ ተሳታፊ ተጠርጣሪዎች አድርጓቸዋል እንደብነትም ፈረንሳይ በምዕራብ አፍሪካን እንደ ማሊና ቡርኪና ፋሶን በመሳሰሉት ሀገራት ያላትን ተጽዕኖ ፈጣሪነት ሸርሽሮ ጦሯን ከዚያ ጠቅልሎ እንዲጠፋ ያደረገው ይኸው የሩሲያው የግል ወታደራዊ ተቋም ዋግነር ነው ፈረንሳይ ያንን የበቀል ጥሟን ለማርካት ደግሞ በሩሲያና በዋግነር መካከል ከዚህም የከፋ እርምጃ እንዲኖር ተኝታ ታድራለች ተብሎ አይታሰብም አሜሪካና እንግሊዝም ቢሆኑ ለዩክሬን የሰፈሩት ጥይት ና የጦር መሳሪያ ሙሉ በሙሉ በሩሲያ ኃይሎች እሳት ተበልቶባቸዋልና ሩሲያና ዋግነርን ለመነጣጠል የማይጠቀሙት የስለት አይነት ይኖራል ተብሎ አይታሰብም በተለይም ደግሞ የዋግነር ኃይሎች የባክሙትን ስልታይ ከተማ ከዩክሬን ኃይሎች በማስለቀቁ ሂደት ቁልፍ ሚና የነበራቸው እንደነበርል ቢሏል በሩሲያ ያልተሳካና አጭር ጊዜ የቆየ ዓመፅ ያደረጉት የዋግነር መሪው የፍጌኒ ፕሪጎዚን በቤላሩስ እንዲኖሩ ባገኙት ፈቃድ መሰረት ዛሬ በግላ አውሮፕላናቸው በቤላሩሷ ና ከተማ ሚኒስክ መግባታቸውን የዩሮ መይደን ዘገባ በሰፊው አትታል ሩሲያውያን ዛሬ ባወጡት ማብራሪያቸው ደግሞ በክራይሚያ ወደብ የሚገኘው የባቡር ሀዲድ መውደሙን አስታውቀዋል ይህ በንዴ እንዳለ የሩሲያ የጦር አውሮፕላኖች በጥቁር ባህርና በባልካን ባህር ሰማይ ላይ ከባድ የተባለ ጦር ልምምድ ማድረጋቸው ተገልጧል ይህ ሩሲያ የመከላከያ ሚኒስቴር ባወጣው መግለጫው ይህ ሀገሪቱን የውጊያ ዝግጁነትና ብቃት የሚያረጋግጥ የአየር ኃይል ጦር ልምምድ መጀመሩ ነው ያስታወቀው በሰ የተሰጠው ማብራሪያ የአሁኑ የአየር ኃይል ጦር ልምምድ በተለይም የእንግሊዝን የጦር አውሮፕላኖች በዚያ የጥቁር ባህርና የባልካን ባህር አቅራቢያ እንዳይበሩና በታዩበት ቅጽ በትም ምህረት የለሽ በትራቸውን ለመሰንዘር መሆኑን አስታውቋል ሩሲያ የአየር ኃይል የጦር ልምምድ ከጥቁር ባህር እስከ ባልካን ባህር የታለመ እንደሆነ ነው የሩሲያ የመከላከያ ሚኒስቴር የገለጠው አሁን በሩሲያና በምዕራብያኑ መካከል ድንገቱን ምን ሊከሰት እንደሚችል የስጋት ጭጋግ ተጋርዷል ሀያላኑ ሀብታሞቹና ስልጡኖቹ ለረዥም ዘመናት በተድላ ሊኖሩባት የሚቋምጡላትን ምድር ድንገት በሞት ድቅድቅ ጨለማ ልትጋረድብን ትችላለች የሚል ጭንቀታቸው ከማዥራት ከተቃጣ ሰይፍም በላይ ሆኖባቸዋል ትንታኔ ዘገባውን ስናዘጋጅ በዋቢነት ሂንዱስታን ታይምስን ሜል ኦንላይንን ዩራክቲቭን ማላይ ሜይልን ፖለቲካል ዋይርን አልጀዚራና ሲኤንንን ተጠቅመናል